በአማራ ክልል በሰሜን ሸዋ ዞን ዋና ከተማ ደብረ ብርሃን ከታህሳስ 23 ቀን ከሰዓት አንስቶ እስከ ታህሳስ 24 ቀን 2016 ዓ.ም ምረት በመንግስት የጸጥታ ኃይሎችና በፋኖ ታጣቂዎች መካከል በከተማው ውጊያ መካሄዱን የአይን እማኝ ነን ያሉና ለደህንነታቸው ሲሉ ስማቸውን ከመግለጽ የተቆጠቡ ነዋሪዎች ለአሻም ነግረዋታል። ነዋሪዎቹ በነበረው ውጊያ ደረሰ ያሉትን ጉዳትም ለአሻም ገልጸውላታል። በዚህም ቁጥራቸው በውል ያልታወቀ ያልታጠቁ ሰላማዊ ሰዎች ህይወት በተባራሪ ጥይት ማለፉንና አስክሬናቸው በየመንገዱ ወድቆ ማየታቸውን የአይን እማኝ ነን ያሉት ነዋሪዎች ለአሻም ነግረዋታል። የሰላማዊ ዜጎች የተገደሉ ወይም የሞቱ በጣም በርካታ ሰዎች አሉ። ታጠቁ አካላቶችም እንደዚህ በተመሳሳይ ትናንትና ማለት በተባራሪም ለምሳሌ ፖሊስ አባላቶች፣ ሚሊሻ አባላቶች ህግ ለማስከበር አስፋልት ላይ ስለነበሩ በተደረገ ልውውጥ በጣም በርካቶች ህይወታቸው አልፏል። ከዛ ውጭ ግን ሰላማዊ ዜጎችም በተባራሪ በተመሳሳይ መልኩ ቁጥራቸው ይሄ ነው ባይባልም በከተማ አካባቢ የተወሰኑ ቁጥራቸው ምን ያህል እንደሆነ አላወቅኩም እስካሁን። ግን ንጹሐኖችም እንደዚሁ በተባራሪ ጥይት ከሁለትና ከሶስት በላይ ንጹሐኖች እንደተገደሉ ነው ያለኝ መረጃ። ሰዎች ሞተዋል። ከተማ ውስጥ ነበረው ትናንትና። ከዛ በኋላ ያለው ነገር ያው ሰላም ነው፣ ተኩስ አልነበረም። ከሰዓት በኋላ በተኩስ ልውውጡ ግን የሞቱ ሰዎች ንጹሐኖች ነበሩ። ዛሬ ማቃል ለበሱም ሰዎች ነበሩ። በቁጥር ይህን ያህል ነው ባልሽም እዚህ አምስት ሰዎች አይቻለ ፎርማሪ በኬራሽ ሚከልከልባቸው ማለት ነው። የተመቱ አሉ። አጃቢዎች ለምሳሌ ባለስልጣን አጃቢዎች የነበሩ ወጣቶች ወደ ስላሴ አካባቢ ላይ ደግሞ እንዲ ዝም ብሎ ሰላማዊ ሰው ተባራሪ የመጣውም አለ። የነበረው ነገር እንደዚህ ነው። ትናንትና ጠዋት ከመኝታችን ተነስተን ሁሉም ማህበረሰብ ወደ የስራ መሄድ ሲጀምር ባጃጆች ስራ እንዲያቆሙና ገብተው እንዲያቆሙ አደረጉ። ከዛ በኋላ በምዕራቡ አቅጣጫም በአንድ በኩል በምስራቅ አቅጣጫም ፋኖ ወደ ደብረ ብርሃን ከተማ ገባ። በገባበት ሰዓት እንግዲህ ተኩስ ነው የተከፈተ። ከተማዎቹ አንዳንድ ቀበሌዎች ላይ ተኩስ ተከፈተ። የጸጥታ ኃይሎችም የተገደሉ አሉ። ሚሊሻዎች፣ ፖሊሶች እና ከመከላከያም እንደዚያው የሞቱ አሉ። ከፋኖ አባላት ምን እንደሆነ አላወቅኩም። የሞተ ሰው ይኖር አይመስለኝም። ስለማናቃቸውም ስለማናገኛቸውም እነሱ ማገኘት አልቻልንም። በነበረው ውጊያ የደብረ ብርሃን ከተማ የብልጽግና ቅርንጫፍ ጽህፈት ቤት ኃላፊ ሰለሞን ጌታቸውና የፖሊስ አዛዥ በፋኖ ታጣቂዎች ታግተው ተወስደዋል የሚል መረጃ እንዳላቸው ገልጸው የጽህፈት ቤቱ ኃላፊ አሽከርካሪ ህይወታቸው ማለፉን ተናግረዋል። በዛሬው ዕለትም ስርዓተ ቀብራቸው መፈጸሙን በስፍራው ተገኝተናል ያሉና የአይን እማኝ መሆናቸውን የገለጹ አንድ ስማቸው ለደህንነታቸው ሲሉ ከመግለጽ የተቆጠቡ ኗሪ ለአሻም ነግረዋታል። ጽህፈት ቤት ኃላፊ ጥበቃዎቹና የሹፌሩ እንደተገደሉ ትክክለኛ መረጃ አለኝ። ተገድለዋል። ሹፌሩ መኪና አቁም ሲሉት አላቆም ሲል መቱት። ጥበቃዎቹንም ገድለዋቸዋል። ብዙ ሚሊሻዎች ተገድለዋል። እንደዚሁም ጋርዶችም፣ ጥበቃዎች፣ የጽህፈት ቤት ኃላፊው ጥበቃዎችም ተገድለዋል። በዚሁ ጉዳይም ሌሎች የከተማው ነዋሪ ተመለከትን ያሉትን አስተያየት ሰጥተዋል። ከለቅሶ ካሉት ሰዎች ነው ደውዬ ያረጋገጥኩት። የሹፌሩ ጓደኛ የነበሩ ልጆች ናቸው ያናገርኳቸው። እዛው አካባቢ ሄጄ የብልጽግና ጽህፈት ቤቱ ኃላፊ ሹፌር የሹፌሩ ለቅሶ ቀብር ስነስርዓቱ አሁን ተፈጸመ። ትላንት ወዲያ 10 ሰዓት ላይ ጀምረን ወደ ቤት ነው የገባ ነው። ያው ደስ የማይል ነገር ስለነበረ ወደ የቤታችን ገብተናል። ከሰዓት ላይ ማታ ላይ ወደ 11 ሰዓት አካባቢ ላይ እንደዚ አይነት ነገር ነበረ። ከዛ ጊዜ ጀምሮ ወደ ቤታችን ገባ። ከዛ ማምሻውን ያው የተኩስ ድምፆች መስማት ጀመርን። ያው ትላንትናም እስከ 8 ሰዓት ድረስ ተኩሶች ነበሩ። ከዛም በኋላ አልፎ አልፎ የሚሰሙ የተኩስ ድምፆች ነበሩ። ምንም አሁን የተኩስ ምንም አይነት የተኩስ ድምፅ የለም። የብልጽግና ጽህፈት ቤት ኃላፊው አቶ ሰለሞንን ወስደዋቸዋል አሉ። የሚሊሻ ጽህፈት ቤት ኃላፊውንም እንደዚህው ከሌላ ስማቸው ካልታወቁ ወደ 20 የሚሆኑ የመንግስት ሰራተኞች ጋራ ጨምረው ነው አሉ የወሰዷቸው። እና እነዚህ ተወስደዋል። በአሁኑ ሰዓት ደግሞ የብልጽግና ጽህፈት ቤት ኃላፊው ሹፌር የነበረው እና እንደዚሁም ጋርድ ወይም ጥበቃ የነበሩት ሚሊሻዎች እና እንትኖች አሁን የቀብር ስነ ስርዓታቸው እየተፈጸመ ነው። በደብረ ብርሃን ኃላፊው ከወሰዱት እስከ ነፍሱ ነው የተወሰደው፣ እንዲሁ ይዘው ነው የወሰዱት። ይህንንም ተከትሎ ዛሬ ሐሙስ የደብረ ብርሃን ከተማ ነዋሪዎች የከተማዋን ሰላምና ጸጥታ በሚመለከት በሰጡት አስተያየት በትናንትናው ዕለት ማለዳ ወደ ከተማው ዘልቀው በአራት አቅጣጫ በገቡት የፋኖ ኃይሎች ስር የነበረች ቢሆንም ከሰዓት በኋላ ለቀው መውጣታቸውን ተናግረዋል። በዚህም ከተማው ዛሬ ላይ በመንግስት የጸጥታ ኃይሎች እየተጠበቀ መሆኑን አስታውቀው የመንግስታዊ ተቋማት ዝግ
መሆናቸውን አመልክተዋል። አክለውም ከተማው ወደ አንጻራዊ ሰላም መመለሱን ተናግረዋል። ያካባቢ ያለው የመከላከያ ኃይልና ሚሊሻዎች በአንድ ላይ በመተባበር ከተማውን አሰሳ ማድረግ ጀመሩ። ከዛ በኋላ ፋኖ ለቆ ነው ተወደውኑ አልቆየም። በአሁኑ ሰዓት አዳሩን መከላከያ በጣም በቁጥር ብዙ ቁጥር ገብቶ ደብረ ብርሃን ከተማዋ በመከላከያ ስር ነው ያለችው። አይ ትላንትና እንደዛ የተወሰነ ሰዓት እነሱ ስር ነበር። ከዛ በኋላ መቀወጥቷል ነው ተባላ። አሁን መሸል ከተማ ውስጥ ያለው ያው አድማብተናና ከተማው ተሳሳል ነው። ታክሲ እንቅስቃሴ አልነበረም ትላንትና፣ ቀን ሙሉ አልነበረም። አሁን ዛሬ ሚኒባሶች ታክሲ አገልግሎት እየሰጡ ነው። የመንግስት ተቋማቶች አልተከፈቱም። የመንግስት ተቋማቶችም አገልግሎት እየሰጡ አይደለም። ነገር ግን ህብረተሰቡ ማንኛውንም አይነት እንቅስቃሴ ቆይ ተከፍተዋል። የታክሲ አገልግሎትም እየሰጠ ነው። አንጻር ሰላም አለ። ምንም አይነት የተኩስ ድምጽ እየተሰማ አይደለም። የታክሲ አገልግሎት ቆሟል። ግን አንዳንድ የግል ተቋማት እንደዚህ ሱቆች ምናምን ወደ ስራ እንደገቡ ትናንት ከሰባት ሰዓት ጀምሮ ተኩሱ ቆሟል። አንጻራዊ ሰላም አለ። አሁን ዛሬ እንቅስቃሴ አለ። ከትናንቱ የተሻለ ሱቆች ተከፍተዋል። ሌሎች ተሽከርካሪ መኪናዎች ምናምን የሰው እንቅስቃሴ እንደ ልብ አለ እና ሰላም ነው ዙሪያ። አሻም በጉዳዩ ላይ ያነጋገረቻቸው የከተማው የተለያዩ ቀበሌ ነዋሪዎች ተመሳሳይ ሀሳቦችን ሰንዝረዋል። አሻም ማንነታቸውን የሰጡ የደብረ ብርሃን ከተማ ተቀዳሚ ከንቲባና የኮማንድ ፖስቱ ሰብሳቢ በድሉ ውብሸት በነበረው ውጊያ ከጥቂት ሰዎች ህይወት ማለፍና የተወሰነ ጉዳት ከመድረስ ውጪ የተገደሉ ኃላፊዎችና የተወሰዱ አሉ የሚለው መረጃ 100% ከእውነት የራቀ ነው ሲሉ አስተባብለዋል። በተለይም የደብረ ብርሃን ከተማ የብልጽግና ጽህፈት ቤት ኃላፊ ሰለሞን ጌታቸው በፋኖ ታጣቂዎች ተይዘው ተወስዷል የሚለው ሐሰት ነው፣ አሁንም አብረን ያለ ነው ሲሉ መረጃውን ውድቅ አድርገዋል። በነበረው ውጊያ የብልጽግና ጽህፈት ቤት ኃላፊ ተወስደዋል፣ ተገለዋል የሚል ነገር አለ። እንደው በዚህ ውሸት ነው። ምንድን ነው ያለው ነገር? እውነታው እውነታውም አሉ። ምንም አልተወሰዱምም አልተሰዉም። ስለዚህ ብዙ የአድማ በታኞች ሚሊሻዎች ተገለዋል የሚባለው ሐሰት ነው? ውሸት ነው። እስቲ ያለው ነገር ብልጽግናውም ስሬ ናቸው። አሁን የብልጽግናውም ኃላፊ ስሬ ናቸው። እኔ ስር ናቸው። አሁን እያወራሁ ያለው አብረናል። እሳቸውን ማግኘት እችላለሁ? ምናልባት ምክንያቱም የሚናፈሰው ነገር በማህበራዊ ሚዲያ ሐሰት መሆኑን ሐሰት ነው። እኔ እየነገርኩሽ ነው። አብረው ናቸው። ሌላ ስልክ ይዞ ነው። አሁን እርግጠኛ የምነግርሽ የእኔን ቃል መውሰድ ይቻላል 100%። አሻም በነበረው ተኩስ ልውውጥ የደረሰ ጉዳትን በተመለከተ ላነሳችላቸው ጥያቄም ከንቲባው ተከታዩ ምላሽ ሰጥተዋል። እንደው የደረሱ ጉዳቶች እንደው በነበረው ውጊያ ምንድን ነው? ያን ያህል ጉዳት ደርሷል ማለት አይቻልም። የተወሰነ የሰው ህይወት የጠፋ አለ፣ ጭ ሌላ የለም። ንጹሃን ዜጎች ናቸው? ተባራሪ ጥይት? ተባራሪ በሚባል አይደለም፣ በተኩስ ልውውጡ። አስተያየት ሐሰት ነው፣ ክፍት ናቸው ብለዋል። አሁን ሰላም ነው፣ ተረጋግቷል። አገልግሎት ሰጪ ተቋማትም ጀምረዋል። ትናንትና የተወሰነ ሰዓት ላይ ተኩስ ነበር፣ ወዲያው ከሰዓት በኋላ በመቆጣጠር ተችሏል። አሁን ባለው ሁኔታ ግን ምንም አይነት የተኩስም እንቅስቃሴም የለ። መንግስት ሰራተኛው ሙሉ ስራውን ገብቶ እየሰራ ነው ያለው። አገልግሎት ተቋማትም እየተከፈቱ ነው። ከተማውን አሁን ሙሉ ለሙሉ በመንግስት ቁጥጥር ስር ነው? አዎ 100%። ምን በመንግስት ቁጥጥር ስር ነው። ትናንትና በማህበራዊ ሚዲያ በፋኖ ተዋጊዎች ስር ነው የሚል ነገር ስላለ ብዬ ነው። አልሆነም፣ ትንሽ ወልኮ ገብቶ ለተወሰነ ሰዓት ነው ቁጥጥር የነበረው። አሁን ባለው ደረጃ ግን ሙሉ ለሙሉ በመንግስት ነው፣ ትናንት ከሰዓት ጀምሮ። አሻም ነዋሪዎቹ የመንግስት መስሪያ ቤቶች ዝግ በመሆናቸው አገልግሎት እየሰጡ አይደለም ሲሉ ማንሳታቸውን ለጠየቀቻቸው ጥያቄ ከንቲባው የሚከተለውን ምላሽ ሰጥተዋል። የጀመሩ አሉ፣ አንዳንዶቹ ያልጀመሩ አሉ። ያው የስጋት እንትን ስላላቸው ናቸው። እንዲጀምሩ ብዙዎቹን ተቋም አድርገናል። ብዙዎቹ እየጀመሩ ናቸው ያሉት። ያልጀመሩ ግን አንዳንዶች አሉ። ለምሳሌ ባንኮች እንደዚህ ያልመጀመር ስለነበረ እንዲጀምሩ እያደረግን ያለ ነው። ተቀዳሚ ከንቲባው ከተማው አሁን ላይ ወደ አንጻራዊ ሰላም መመለሱን በመግለጽ ከነዋሪዎቹ ጋር ተመሳሳይ ይዘት ያለው አስተያየት ሰንዝረዋል። የአማራ ክልል ከሐምሌ 28 ቀን 2015 ዓ.ም አንስቶ በአስቸኳይ ጊዜ አዋጅ ስር በኮማንድ ፖስት እየተመራ መሆኑ ይታወቃል።